بسم الله الرحمن الرحيم كبراتنا كبران يا موبي ميديا بيسبوچ بالاچوبت يا الله سلام تشر ازنت ديريت من غزم كاننتا يلياچو زاري انغدي عند فيديو جاي متچالو ايه فيديو بتام سايو وستني وستني مس يتسمو بتام نو يازنكوتنا سعودي عربيا لاي بوندموچ وندموچاچنا هتوچاچ لاي اسر بيت يمسقايوت بتام سقايچو بستوال بتام كمتن بلاي هونوال በሆነ ወቅት እንደሚታወቀው ሀገራችን ላይ ያው ጠቅላይ ሚኒስትራችን በጦርነት ምክንያት ቢዚ ናቸው ግን ለነዚህ ሰዎች ይሄው ለ9 ወር ይሆናል ታስረው እስር ቤት ውስጥ በጣም እየተሰቃዩ ነው ያሉት አንደንዱ ወንድማችን አሁን እንደምናየው ቪዲዮ ላይ በጣም ነው የሚያሳዝኑት ለ8 ወር ሙሉ ከኔተራውን አልቀየረም የለበሰውን ቲሸርት 8 ወር ሳይቀየረው ገልብጬ ነው የለበስኩት ሲል በጣም ነው አንጀቴን የበላው እንዴ አረ ሳውዲ ላይ ምን ነው ኤምባሲ የለም ወይ? ለነዚህ ሰዎች ድምጻቸው የሚያሰማ ሰው ጠፋ ወይ? በጣም ነው የሚያሳዝነው። አንዳንድ ትልልቅ ዩቲዩበሮች ዝም ብላችሁ ከቲክቶክ የማይረባ ነገር ለቃቅማችሁ ከመታመጡ የነዚህ ወንድሞቻችን እስር ስቃይ ብትለጥፉና እንደው ድምጻቸው ከተሰማ ብታሳዩ ይሻላል ብዬ እንዳሰብ አስተያየት አቀርብላችኋለሁ። በመቀጠል ቪዲዮውን እናያለን እስር ቤት ምን ያህል ስቃይ ምን ያህል ችግር እንዳለባቸው ያሉበትን አህዋል አላህ ነው የሚያውቀው በአሁን ሰዓት እንዴት እየተሰቃዩ ያሉ እንዳለ ይሄን ቪዲዮ ያየን ይያቆምን እንተነትናል ቪዲዮን ስለሱ አንዳንድ ነገር እንነጋገራለን ሞባይላችን ተነጥቀን ነው ቁጭ ያለው ልብሳችንን ብራችንን ምንም ነገር ምናቆም ነገር የለም እነት ነው ምንም ነገር አለ እዚህ ጋር በቃ መጣን ገባን ሁሉ በዚህ 8 ወር የለበስኩት ልብስ ነው አይው ገልብጬ ነው የለበስኩት እነት ከምን ዳገው ላይ ገልብጬ ነው ለብሻለሁ እና ምንም ፋንት የለም ምን እንደል ምን ቀይረው ነገር የለም በጣም ነው በቃ የተቸገረው ጸጉራችን የተቆረጠው ግን ብታምኑ ባታምኑ እዚህ ጋር እንደሰማችሁት ነው 8 ወር ሙሉ መቀየረው ልብስ የለም ይያለ ነው ወንድማችን ፓንት የለኝም ይያለ ነው እባካችሁን አንዳንድ ወንድማችን ሳውዲ ላይ ያላችሁ ይቃማ መኖሪያ ፍቃድ ያላችሁ ካለ ፓንት ካለ ቲሸርት ሁለቱ አንዳንድ ወስደ ለነዚህ ወንድሞች እስር ቤት በር ላይ ጣልላቸው ወስደ ለነዚህ ሀበሾች ስጣቸው ለሀገር ልጆች አድርስላቸው ወነተን ያለውት ሌላ ሀገር ነው እንጂ ያሉበት ድረስ ካለኝ አምጥቼ ሰጣቸው ነበር ገዝቼ ማለ አልብሳቸው ነበር ግን ችግሩ ያለነው ሌላ ሀገር ነው እባካችሁ ይቃማ ያላችሁ ችግር ከፖሊስ ጋር የሌለባችሁ ያሉበት እስር ቤት ወስዳችሁ ከተቻለ ልብስም አንዳንድ ነገር ይዛችሁላችሁ ሄደው ተባበሯቸው ለአላህ ብላችሁ እና በጣም ነው የሚያሳዝነው ወነት ወንድሞቼ ወገኖቼ እንዴ አረባካችሁ አረባካቹ እኛ እንግዲህ እዚህ ያለንበት ሀገር አሁን ኮሮና በጣም በስቷል ከቤት ራሱ ሳትላፍ ያለ መውጣት አይቻልም እንዳለ ሱቆች ዝግ ነው አትሊስ ጓደኞቻችንኛ ወጥተን ሰላማዊ ሰልፍ እንዳንጮህ ምንም ነገር ማድረግ አንችልም እና አባካቹ እናንተ ቻላችሁትን አትሊስ እንኳን ሄዳችሁ ልብስ የሚያስፈልጋቸውን ነገር አድርሱላችሁ አባካቹ እንድሞቼ እንቀጥላለን ቪዲዮ ኢንሻአላህ በብርጭቆ ነው የተቆረጠው መላጭ እንኳን ያገባላችሁ ተብለ በብርጭቆ ባልፈሩን ሰጥ ክሩን ሰብረን አንድ ደሞ እንደዚህ ነው በቃ
ረመዳን ሲመጣልን ጠርሙሱ ሰብረን ነው እየተጠቀምን ያለ ነው። መላጭ የለን፣ ጸጉር ቤት የለን፣ ምን የለን። በቃ ዝም ብለን ነው እየኖርን ያለ ነው። እውነት እየኖርን ሳይሆን እየሞትን ያለ ነው። ከሞቱት በላይ ነን፣ ካሉት በታች ሆነን ማለት ነው። እና ይህ ነገር ለእኛ በጣም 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 ከሚሰማን ነገር ነገ ወጥተን ምን እንደምናደርግ ሁሉ ግራ ነው የሚጋባት ሚለን ማለት ነው። እና እባካችሁን ይህን ነገር ሼር አድርጉልን የምትሰሙት ሰዎች፣ እናት አባት እህት ወንድሞቻችን። እውነት በጣም ተበድለን ያለው የምር ነው የምነግራችሁ፣ ተበድለን ነው የምር ነው ያለ ነው። እና እኛ ብዙም ነገር የሚያሳስብን ሀገራችን ሰላም ያርግልን በመጀመሪያ ዋናው እሱ ነው። እና ከዛ በቀጠል ደግሞ እዚህ 20,000 ሰው ነው ምናምን ነገር ያለው፣ አጠቃላይ ወደ 60,000 ወደ 70,000 ነው እስረኛ ያለው ሙሉ ሳውዲ አረብያ። እና ያ ነገር እንዴት እንደሚደረግ ብቻ እኔ እንጃ፣ መንግስታችን ምን እንዳሰበ አናውቅም። ይህን ነገር ማለት ነው ሁሉ ህዝብ ታስሮ እንግዲህ ምን አይነት ጉዳት ነው የሚደርስብን? ቤተሰቦቻችን ይራባሉ፣ ይጠማሉ፣ ስንት ነገር አለብን። እና እባካችሁ ይህን ነገር ሼር አድርጉልን። ሰላማችሁ ብዝት ይበልልኛ በቤታችሁ ሰላም በጣም ያሳዝናል። አስባችሁታል? ከ20 ሺህ በላይ ኢትዮጵያውያኖች ሀበሻ እስር ቤት ውስጥ እየተሰቃዩ ነው። 20,000 ማለት ብዙ ነው። ከነዚህ ውስጥ ተበድሮ ያለውን አስይዞ ይሄ ወጣት እዚህ ጋር የምታዩት ወጣት ነገ ወጥቼ ተሻሽሌ ለሀገሬ ደህና ሰውኝ ይመለሳለሁ፣ ለቤተሰቦቼ እጠቅማለሁ ብሎ ነው የወጣው። በበረሃ በስንት መከራ እዛ ደርሶ እዛ ከደረሰ በኋላ ደግሞ እስር ቤት ሲሰቃይ በጣም ያሳዝናል። እና ቤተሰቦች አሉ ከነሱ የሚጠብቁ ልጆች፣ አባት፣ እናት፣ እህት፣ ዘመድ፣ አክስት፣ አጎት፣ ከነዚህ ልጆች እነሱ ሂደዋልና ከነሱ የሆን ነገር ልከውልን መኖር እንችላለን ብለው የሚጠብቋቸው አሉ። እነሱ ግን ለ9 ወር ነው ይኸው እስር ቤት እየተሰቃዩ ነው ያሉ። በጣም ነው የሚያሳዝነው። በጣም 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 አንጀት የሚበላ ነገር ነው። ወላሂ ላዚ በጣም ያሳዝናል። እንቀጥላለን። የሚቀጥለው ቪዲዮን ደግሞ እናያለን እንሻላ። ያው ይሄን መሰለኛ ኑሮ ወላ አልሐምዱላ። እንግዲህ ያው መኖሪያ በሁለት ለመንገር ነው እንግዲህ ያው ይችን አስፈለብቀ ቪዲዮ የምናደርግላችሁ እዩት። ወላ በስን ከስን በርዘግተን ነው እንደውም ዛሬ ፍተሻ ደርጎብን ከሶስት ከአራት ስልክ ነበር ይቻለች ይችን ያስፈት ይችን አስፈስን መከራ ተደብቃ ዛሬ የቀራችሁ እንግዲህ ባላችሁ አቅም ሸር በማድረግ በመተባበር እናንተኛ መከምን ልናመሰግናችሁና ልንጠይቃችሁ የምንችለው ነገር ሸር በማድረግ እርዳታችሁ እንፈልጋለን። ያለብን ችግር በጣም ከባድ ነው። ወላሂ ታውታላችሁ። እንግዲህ ይህ ምስር ወጣት የዋስር ወር እስካሁን ሲሰቃይ ምንፈት ፍትህ የለበት ቦታ ላይ እንደዚህ ህግ ያለ እንዴት ቢያንስ የሰው ልጅ ፍርደው ነገ ቢታሰር ምንም ነገር አይደለም። ወላሂ እስኪ ለማንኛውም በዱዓ በጸሎትም እስኪሆኑ ባላችሁበት እንግዲህ ይህ መሰለኛ ኑሮ ወላሂ ሁልጊዜ በስቅቀን ኑሮ በበሽታ ሁልጊዜ በቃ በሽታ በከክ በቀን አስስ የሚባል ነገር አለ። በቃ ልንነርቅ ልንፈጅ ነው። በቃ አለቀ። አስክሪ ስናገር የሚሰማን የለም። ዱላ ንከተለን አልሐምዱላ ግመች ዋሰንጠ ያ በጣም ቸግረውናል። እስኪ ባላችሁ አቅም እስኪ እንግዲህ ሬሁ አንድ ነገር ስናገር ዱላ ነው የሚከተለን አሉ። መጨረሻ ላይ ቪዲዮ ላይ ታዩታላችሁ። የተመቱት የቆሰሉት እግራቸው እጃቸው እንዴት እንደቆሰለ ሰውነታቸው ቆስሎ ሰውን ደቀው እነዚህ ልጆች ሲሄዱ ከሀገራቸው ይህን ጀግና የነበረ ሰውነት የነበራቸው ልጆች ነበሩ። ዛሬ ግን ይኸው እስር ቤት አልቆ አጥንታቸውን የቀረው በጣም ነው የሚያሳዝነው። እንቀጥላለን፣ ቪዲዮ እናየዋለን። ስኪጫላችሁ ብዙ ነገር ተስፋ ታደረገላችሁ በእናንተ እስኪ ሸርኝ ያደረጋችሁ ባካችሁ ባላችሁ ቦታ ከምናታለ እነኛ ነገር ይህን መሰለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞች እህቶች እንዴት ናችሁ? ሁላችሁም ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው። በተጨማሪ የምነግራችሁ የማስተላልፍላችሁ ነገር ቢኖር እዚህ ያለንበት ቦታ በጣም ችግር ነው፣ ችግር ላይ ያለ ነው እና ባላችሁ አቅም ለእኛ አንዳንድ ጥሪዎችን እያሰማችሁ ስለ እኛ ጉዳይ ማንሳት ይጠበቅባችኋል። ለማንኛውም የሚያዝበው በሽታ በምንም ምግብ የለ፣ ብዙ ነገር አለ። ውሃም ከሽንት ቤት ነው የምንጠቀሙ። በጣም አስቸጋሪ ነው። አሁን ካሜራ እንዳይም በራፍ ዘግተ ነው ሪከርድ የምናደርግላችሁ ማለት ነው። እና በተጨማሪም በኦሮምኛ የሚናገር ሰው አለ፣ በኦሮምኛ ይቀጥላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። አካም ኡመቱ ከኛ ከመጀመ ጅራ ኩሎረኮ ከጦርከነ ጀነ ልያረባ ጅራ ጅያ ኩላፋ ጅራ ጅያ
ረፋ አርከሻ ቆ ጀይባ በከበዶ ሄሻ ቦታ መከራቴ አይቱ ነው ፖሊሳ ሽፋይ ኩሜዳ ነይራ ባቲ ጀይዳ ሚያሜጋ ማኔጋ ቡዳ ሀንዴ አመጃ ለማሄስ ይራይ ካስብሌ ፈርማን ይሩ ረቆ ጀይባ ለስ ይራ ያ ተከናከሉ ያ ተከናከሉ ጉንጎ ለምኔ ዱ ሰፈጅራ ካንካም ኪስቶ ካንዴጅራ ነው ጉንጎ ረቆ ጀይባ ይራ ካና ጋውመተኛ ማንገኛ ጉሱ ካልኛ ሪዩ አከሉ ይየሰሪ ፎርማሽን ጎተ ከመጃን ሲንጋፋ አያ ባለና ያላችሁ ሰዎቻችን የኛ ጉዳይ ያሳሰባችሁ መኖር አለበት ያለን ቦታ በጣም ስቃይ ሞላበት ቦታ ነው ግዳ ቢሆን መጀመሪያ ዲዛይን ነበርንበት ሰርቪስ ሙከቱ ምርት ለተጠብለን በቃ ጉዳይ ሳይና ያለነው ይሄው በቃ ጫና ተደርጎብን በቃ እዚህ ጋር እናቀመውና መጨረሻ ላይ ያለው በአለም ላይ ያለችው በአለም ላይ ነው ያለው እና በጣም ነው የሚያሳዝነው ወንድሜ ሰምተናል ያለንበት እኔ እስካለው በጀርመን ድረስ ችግር ደርሶኛል ግን እኔ ካለህበት ሀገር ሩቅ ነኝ በተቻለኝ መጠን ይሆን የሚዲያ ላይ ወጥቼ የዚህ ወንድማችን ድምጽ ይስማ ይያልኩ እየተናገርኩ ነው ሌሎችም ወጣችሁ ተናገሩ ዝማት በሉ ይቻላችሁትን ለማረግ ሞክሩ እጃችሁን አጣርማችሁ ቁጭ አትበሉ አላህን እንፍራ እባካችሁ ወንድሞቻችን እንደዚህ እየተሰቃዩ ነው በጣም ነው የሚያሳዝነው ቪዲዮን እንቀጥላለን ኢንሻአላህ ምግብም አናገኝም ምንም እናገኘው ነገር የለም ሽንት ቤቱ በቃ እንደማይሆን መሆን ያዝ ነው እንደምንም ብላችሁ ወረተው አውጡን ወረተው እንዴት እንደው በመንግስት ሀገር እንዴት እናልቃለን በሰው ሀገር ላይ እንዴት እንሞታለን ወረተው አለቅን ተው እንግዲህ በመንግስት ሀገር እንዴት እናልቃለን አለ በሰው ሀገር እንዴት አረ والله በጣም ነው የሚያሳዝኑት يا جماعه በጣም ነው የሚያሳዝኑት አላህ ብቻ ከነሱ ጋር ይሁን የቻላችሁ እዛ ያላችሁ ለነሱ ለመተባበር ሞክሩ የማችሉ ደሞ ከቤታችሁ ናችሁ ያ አላህ ያ ረህማን ያ ከሪም ያ خالق ያ ملك ያ قدوس ያላችሁ اللهم لا سهل الا ما جعلته سهل ላችሁ እነዚህ ስርለት ይላሉ ነገሩን እንዲያቀላላችሁ በዱዓቸው ተባባራቸው ዱዓ እናርግላቸው ጀማዓ አላህ ይፈርጃቸው ካሉበት አላህ ካሉበት እስር ቤት ወጥተው በሰላም ሀገራቸው ገብተው በሰላም ከእናት ከአባታቸው ከቤተሰባቸው ከልጆቻቸው ከሚስቶቻቸው ቢገናኙበትን ቀን አላህ ያሳየን ከልቤ ነው ዱዓ ማረግላቸው ወንድሞች በጣም አዝናለሁ እኔ ካለሁበትኝ በዱዓ ተባባራቸዋለሁ የቻልኩትም ለማድረግ ሞክራለሁ አላህ ከእናንተ ጋር ይሁን በመጨረሻ ይሄን ቪዲዮት እስከመጨረሻው ምን አይነት ቅስቀሳይ ቁስላቸው የተመቱት የተቀጠቀጡት ሰውነታቸው እንደዚህ ቡግር በግብሩ ሆኖ ፊታቸው ቡግር በቡግር አስቡት እስኪ ፊታቸው ሁሉ ቡግር ሆኖ እንደዚህ ስትነኩት ስተኙ በዚህ ሰውነታቸው አልጋስ መሬት ላይ ሲተኙ እንዴት እንደሚያማቸው አስባችሁታል ምን አይነት ስቃይ እንዳለ አስባችሁታል በጣም ነው የሚያሳዝነው ቪዲዮውን እንቀጥልና እንየው ይሁን ሁሉ ህዝብ እስር ቤት ይሁን ይሄን ቁስል ይሁን ሰውነት የሰው ልጅ ሰውነት ይሁን ተመተው ምን እንደሚመስል ይሁን ሰውነቱ ከሰል መስሎ ይሁን ጠባሳው የዱላ የተቀጠቀጠበት ይሁን አያሳዝኑም ታዲያ والله اني ملاچو الله كنا انت جاي هون ان شاء الله وندموچاچن بتچالنا يال چين فيديو شير النار كلي ليلچ وندموچ هيتوچ بدن بدي درسنا سولو اندياو عالم ولو اندياو انا بتام ميسازن نغر نو الله كنا سو جاي هون اگراچنم الله سلام يارگلن منگساچنم هين ايتو እነዚህ ሰዎችን ከስራቸው እንዲወጡ ያርክ ኤምባሲያችንም አረባካችሁ ተባባሯቸው ብለን ነው እንደምንናገረው
አላህ ከእናንተ ጋር ይሁን ወንድሞቻችን። እኛም በዱዓ ረሳችሁም የቻልነውን ለህን ለምናንተ ለማድረግ እንሞክራለን። ይሄ ነበር እንግዲህ ያለኝ መልእክቴ ለሌላ አስተላልፉልኝ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።